የሃያ ወቹን መጀመሪያ የተቀላቀለችው ትግስት መኮንን ተወልዳ ያደገችው ደሴ ከተማ ቆርቆራ አካባቢ ፊደል ቆጥራ ከዩኒቨርሲቲ ተመረቀችውም በትውልድ ቀዬዋ በተቆረቆረው ወሎ ዩኒቨርሲቲ ነው። ሰሞኑን ዩኒቨርሲቲው በመጀመሪያ ዲግሪ አሰለጠናቸውን በሺዎች የሚቆጠሩ ተማሪዎች ሲያስመረቅ ትግስት የለቱ ኮኮብ የትይንቱ ድምቀት የዝግጅቱ ክስተት ነበረች። በአምስት ዘርፎች የተዘጋጁትን ሽልማቶች ጠራርጋ በመውሰድ 3.98 በማምጣት ታዳሚውን አጃኢብ አሰኝተዋለች። እኔም ማርበት ዲፓርትመንት ካሉት ኮሌጆች አምስት ዲፓርትመንት አለ። ከአምስቱም አንደኛው ወጣት የሚዳለ ሽልማት ነው የመጀመሪያው። ሁለተኛ ደግሞ ከግቢ ውስጥ ካሉ ሴት ተማሪዎች አንደኛው ወጣት የስልክ ሽልማት አግኝቻለሁ። ሶስተኛ ከግቢው ካሉ ሴት እና ወንድ ተማሪዎች አጠቃላይ አንደኛው ወጣት የስልክ ሽልማት ሳገኝ፣ አራተኛው ልዩ የዋንጫ ተሸላሚ ተብዬ የግቢውን ዋንጫ ወስጃለሁ። አምስተኛው ደግሞ አሁንም ልዩ የዋንጫ ተሸላሚ ተብዬ የሁለቱንም ካምፓሶች ወይም ደግሞ ግቢ ዋንጫ የወሎን እና ኮምቦልቻ ማለት ነው። አዎ ሁሉንም ዋንጫዎችና ሁሉንም ሽልማቶች ነው ጠራርገሽ ወሰድሽው። ምን ስሜት ፈጠረብሽ? ያረኔ ይሄን ነው ብዬ አልገልጾም። ምክንያቱም እንደዚህ ይሆናል ብዬ ጠብቄውም አስቤውም አላቅም። ያው ቢሆን ብዬ ማስበው የሲካሴቶችና ከኮሌጅ ሊሆን ይችላል እንጂ የግቢውን እና ድብዳ ነው ያለብኝ ለኔ። ለውጤቷ አራት መሰረታዊ ነጥቦችን ታነሳለች። የፈጣሪን ድጋፍ፣ የቤተሰቦቿን እገዛ፣ የመምህራኖቿን ክትትልና የራሷን ጥረት። ስኬትን ወደ ሰማይ በማንጋጠጥ ብቻ ሳይሆን ወደ ራስን በመመልከት ማሳካት ይገባል ትላለች ትግስት። ፈጣሪ እንዲያግዝ የሚታገሰብ እና የማሟላትን ግዴታ በማስታወስ መጀመሪያው በእግዚአብሔር ሽርነት ነው ለዚህ ውጤት እንድበቃ ያስቻለኝ ነገር። ምክንያቱም ከእግዚአብሔር ፈቃድ ውጭ የሚሆን ነገር የለም። የሰው ልጅ ብዙ ነገር ያስባል፣ ያቅዳል፣ ያልማልም እና በእግዚአብሔር ቸርነት በእግዚአብሔር በጎ ፈቃድ ነው ለዚህ እንድበቃ ያደረገኝ። ጊዜዋን እሷ አልባሌ እያለች በምትጠራው ቦታ አታሳለፍም። ቤተ መጽሐፍቱን የቤቷን ያህል ተላምደዋለች። ማደሪያ ዶርሟን ቢሆን የንባብና የጽሞና ስፍራዎቿ ናቸው። ራሴም እጥራለሁኝ ተሻልኩኝ ለመገኘት። ያው ላለመበለጥም ማንኛውም ተማሪ የሚያደርገውን አደርጋለሁ፣ አነባለሁ፣ ክላስ ውስጥ በደንብ እከታተላለሁ። እሷ ሞልቶ ከተረፈው ቤተሰብ አልተገኘችም። የቤተሰቧ ድህነት ግን ከስኬታማነት አላገዳትም። ከፍተኛ ወጪ በሚጠይቁ የግል ትምህርት ቤቶች ውስጥ ተምራ አላለፈችም። በህዝብ ትምህርት ቤት የቀሰመችው እውቀት ግን ከፍተኛ ውጤት እንዳታመጣ እንቅፋት አልሆነባትም። ያው ከፈጣሪ በታች የቤተሰቦች ይዲና እኔ ላይ እንደዚህ ስለበርቃ ከፍተኛ የሆነ ድርሻ ነበራቸው። ያ ማለት ከቤተሰቦች ሲጀምር አባቴ መኮንን ካሳ ይባላል። የሚሰራው ፒሲ በጥበቃ ስራ ነበር። እናቴ ደግሞ የቤት እመቤት ነች። ያው ስራ የላትም። ቢሆንም በአባቴ ደሞዝ ነበር የምትተዳደረው። አጠቃላይ ቤት ላይ አምስት ነን ልጆቹ። እኔ የመጀመሪያ ልጅ ሲሆን አንድ ወንድና ሶስት እህቶች አሉኝ ከኔ በተጨማሪ። እና በኢኮኖሚ አንጻር ስናይ ዝቅተኛ የሚባል ናቸው። ያ ማለት እኔን ከመማር ወደ ኋላ አላደረገኝም። በተቻላቸው አቅም ከማንኛውም ተማሪ እንደሚማረው ሳይጎልብኝ የሚያስፈልገኝን ዋና ዋና ነገሮች አሟልተው አስተምረውኛል። እና ማንኛውም ኢትዮጵያዊ ተማሪ እንደሚማረው ትምህርት ቤት በስርዓት ገብቼ የሚያስፈልገኝን ማቴሪያል ተሟልቶልኝ ተምሬያለሁ። እና የእነሱ ሚና ከፍተኛ ነበረ። አንደኛ ምክራቸው በራሱ እና የሚሰጡኝን ሞራል፣ በርቺ፣ አይዞች፣ ምንም ባናደርግልሽም እንኳን ወደፊት ታገኘዋለሽ፣ በስራሽ ውጤትሽ የምታገኙ ነገር ስለሆነ በቃ ጎደለብኝ ብለሽ እንትን እንዳትይ በርቺ፣ እንደዚህ እያሉ ይመክሩኝ ነበር፣ ያበረታቱኝ ነበረ። እና ለዚህ እንድበቃ ያደረጉኝ ከፈጣሪ በታች እነሱ በመሆናቸው በጣም አመሰግናለሁ። እግዚአብሔር እድሜና ጤና ይስጣችሁ እና ደርሼላችኋለሁ። ከቅርብ ዓመታት ወዲህ ዩኒቨርሲቲዎች የእውቀት መገቢያ ከመሆን ባለፈ የግጭት መነሻ፣ የልዩነት መጠንሰሻ የሆኑ ብዙ ችግሮች ሲፈጠሩ ነበር እና በተለይ በአንቺ የትምህርት አቀባበልና ጥናት ላይ ያሳደረብሽ ተጽዕኖ ነበረ? ተጽዕኖ አለው። ግን እኔ ጋር ያለው ተጽዕኖ እና ሌሎች ተማሪዎች ጋር ያለው ተጽዕኖ ይለያያል። ምክንያቱም አሁን እዚህ ግቢ ላይ
ካንዳይል ሶስቴ ምናምን እኛ እየተማር ተነስተለ ነው ማለት ነው ነበር እና ብዙ አቆይም ወዳውን ስነሳ ትንሽ ሲረጋጋ ወጥተን ወደ ቤተሰብ ይሄዳሉ ምክንያቱም ቅርብ ስለሆነ እና ያን ያክል ብዙ ተጽኖ ላይኖር ይችላል ከልጅ ተማሪዎች አንጻር ሳይሆን ወይስ ሌሎች ላይ ግን ተጽኖ አለው በደንብ አንድ ሳምንት 15 ቀን ሊዘጋ ይችላል ረብሻ ሲኖር እና ከዛ በኋላ የሚመጣው ተማሩ ላይ ጫና የሚበረታ ማለት ነው ቶሎ ትምህርቱን ኮርሱን ለመጨረስ ሲባል መምህራኖች ይፈጥናሉ ፈተና ይደራረብ ይችላል ያ ያ ተጽኖ ይኖራል ግን ቢሆንም እኔ ላይ ያን ያክል ብዙ ያሳረፈብኝ ተጽኖ የለም ተምሮ ከመመረቅ በመረቃንም ሂደት ውስጥ አሸናፊ ሆኖ ከመሸለም ባለፈ መማር ላንቺ ምን ትርጉም አለው? መማር ለኔ ብዙ ትርጉም አለው። አንደኛ ለውጥ ማምጣት ነው ያ ማለት ሰው ሆኖ መገኘት። አሁን ለምሳሌ በአገራችን ላይ ብዙ ችግሮች እየተከሰቱ ነው ተምረን እንዳልተማርን ይሆን። ያቱም በፊት የነበሩ ኢትዮጵያዊ ሰዎች ስናያቸው አመለካከታቸው እኛም ተማርን ካልነው ዜጎች የተሻለ ነበር ምክንያቱም በዘር በሃይማኖት ተከፋፍለው የኖሩበት ዘመን አልነበረም ቢሆንም ግን አሁን የተማርነው እንዳልተማር መሃይሞች ነን ብዬ አስባለሁ ምክንያቱም በዘር እየተከፋፈልን ያለንበት ጊዜ ስለሆነ እና መማር በራሱ ሰው ሆኖ መገኘት ነው ሴቶች በትጋት እንዲቆሙ ለስኬታማነት እንዲበቁ አሪያ ሆኜ መገኘት ፈልጋለሁ ይህ የትግስት የማይታጠፍ ጽኑ እምነት ነው ያው ሴት እንደመሆኔ ሴቶች ይበልጥ እንዲበረቱ ባድረግ ደስ ይለኛል ምክንያቱም ሴት ልጅ አሸንፋ እንደዚህ ትወጣለች የሚል አመለካከት የላቸውም ምክንያቱም አንችልም ብዙ ስክታት ጓደኞችን በራሱ አልችልም እኔ እንደዚህ ነኝ ምናምን ራሳቸውን ዝቅ የማድረግ እንትን ነበር አላቸውም እና ያንን ነገር እንዴት መቅረፍ እንደሚችሉ እና አሪያ ለሆናቸው ይገባል ከዚህ በኋላም ለሚመጡ ሴቶች ማለት ነው እናም ደግሞ እንደሚያሳፍኩትም እርግጠኛ ነኝ ከዚህ በኋላ ያሉ ሴቶች ከኔ የተሻሉ ብዙ ልጆች ስላሉ እና በርቱ አላማችሁን አሳኩ የሚያሰናክላችሁን ነገር ወደኋላ በመተው ለዓላማችሁ ቁሙ ኪዳን ቃል ተስፋዬ ትባላለች ትግስትን ቲጂ ያለች ነው የምታቆላምጣት እናም የመልካም ሰብእና ባለቤት ስትል ትገልጻታለች 3.93 በማምጣት እጅግ በላቀ ከፍተኛ ማዕረግ ትምህርቷን ያጠናቀቀችው ኪዳን ቃል ተሸላሚ ባትሆንም የጓደኛዋና የአብሮ አደጓ ስኬት የሷም ስኬት እንደሆነ ትናገራለች ከአንደኛ ደረጃ እስከ ዩኒቨርሲቲ ባለው ጉዟቸው አልተለያዩም አብሮ በማደግ የተጠነሰሰው ጓደኝነት ባንድ ዩኒቨርሲቲ ባንድ የትምህርት ክፍል አብሮ እስከመማር ተሻግሮ በስኬት ታጅቧል ይህን በቃ ባጭሩ ነው ስገልጻት ምንድነው ሰዋዊነት የታደላት ማለት ትክክለኛ ሰው የሆነች ሰው ነች ጠብዩ ንጉስ ዳዊት ለጠብዩ ሰለሞን መጨረሻ ላይ ምንድነው ልጅው ሰሁን ብሎት ነበር የሞተው ልክ እንደዛ ሰሁን ይብላ የተፈጠረች ሰዋዊነትን ያሟላች ትክክለኛ ሴት ሰው ነች እና ለኔ ሴት ናንች እሷ እኛን መሰል ሴት ወጣቶች በተሰማሩበት መስክ ስኬታማ እንዲሆኑ መልእክት አለኝ ትላለች ኪዳን ቃል የመጀመሪያው ይቻላል ስሜትን በውስጣቸው ማሳደር ይኖርባቸዋል ይላል ይቻላል ብሎ ከጀመሩ ምንም ነገር ስለሚቻል ማለት ነውና ሲቀጥል ደግሞ ለሴቶች ማስተላለፍ የምፈልገው ነገር እኛ ሴቶች ከማንም ማናንስም ከማንም ማንበልጥም እኔም ቲጂም ሴት ናን በተሻለ ደግሞ ቲጂ ሩል ሞዴል ነው ማውጣት ትችላለች ሴት ነች ግን ከማንም በላይ ኢቭን ወንድሞቻችን ካስመዘገቡት ውጤት በላይ ነው ማስመዝገባ እንትን ይደረጥ ላይ ደረሳችሁና ሴትነቷ ምንም ነገር አያግዳት እኛን የሚለየን ሴት ወንድ የሚለው የጾታ መለያ ወይም ደግሞ ለስም አጠራር እንዲመችም ሌላ ምንም ነገር የለውም ሁለታችንም እናምንበት አንድ ነገር አለ አፈርማቲቭ አክሽን ለኛ ያስፈልጋል ምክንያቱም እኛ ስለማናንስ የወሎ ዩኒቨርሲቲ ጋዜጠኝነትና ስነ ተግባቦት ትምህርት ክፍል መምህሩ ዘላለም ጫኔ ተማሪም መምህሩን ያስተምራል ለዚህ ደግሞ ማሳያዎቹ ትግስትና ጓደኛዋ ናቸው ይላሉ በተግባር ያስተማሩን ነገር ቢኖር የሰው ልጅ ትልቁ ሀብቱ አምሮ እንደሆነ ነው የኢኮኖሚ የቤተሰቦቻቸው የገቢ ምንጭ ሳያግዳቸው እንደየትኛውም የሀብታም ልጆች ሁነን አልተማርንም ቀብተን አልተማርንም የሚለው ሀሳብ አምሯቸውን ሳይጎዳው
ይህ ሁሉ ተቋቁመው እዚህ መምጣታቸው የሰው ልጅ ትልቁ ሀብቱ አእምሮ መሆኑን አስተምረውናል። ፈተና በአግባቡ ከተቀበሉት የስኬትን ጣዕም ያጣፍጣል። አላግባብ ከወደቁለት የነገን ተስፋ ያደናቅፋል። እንደ ወጣቶቹ ወሎ ዩኒቨርሲቲ በመካከለኛ ዩኒቨርሲቲዎች ትውልድ የሚካተት ከ15 ዓመታት ያልተሻገረ ዕድሜ ያለው ቢሆንም በተለይ ሴት ተማሪዎችን ለውጤታማነት በማብቃት ያሳየው ጅምር ለተሻለ አፈጻጸም የሚያነሳሳ መሆኑን የዩኒቨርሲቲው አካዳሚክ ምክትል ፕሬዚዳንት ዶክተር መንገሻየን ይናገራሉ። የተቋሙን ሁለንተናዊ ሁኔታ ጀንደር ሰንሰቲቭ በማድረግ በውጤታቸው ላይ አውንታው የሆነ አስተዋጽኦ እንዲያደርጉ እናረጋለን። ማለት ኢንስፓየር ሊያረጋቸው የሚችሉ ሴት ፕሮፌሰሮችን በመጥራት የሴቶች ክለብን በማቋቋም ሴታውት የሚባል የሴቶች ክለብ አለ እዚህኛ ግቢ። እሱ በቀጥታ አካዳሚኩን አይደለም የሚያግዘው ወይም ሳብጀክት ማተሩ ላይ አይደለም ትኩረት የሚያደርገው። ሴት ተማሪዎቻችን ባሉበት የትምህርት ተገቡበት ወይም በሚያጠኑት የትምህርት ፕሮግራም ውስጥ እንዴት ውጤታማ መሆን ይቻላል? ምክንያቱም አንዳንዶቹ በቀጥታ ባጠናን ስነዘዲ ወይም በአካዳሚክ ቱቶሪያል ወይም ተጨማሪ ገዛ ከፍተኛ ውጤት ለማምጣት የሚጠብቁ አይደሉም፣ በራሳቸው ብቁ ናቸው። ነገር ግን እነሱን የሚያነቃቃ ምልክት የሚሆን በሴቶች ጉዳይ ላይ እንዲወያዩ በማድረግ ሴቶች በምን መልኩ ውጤታማ መሆን ይችላሉ በሚለው ጉዳይ ላይ ትኩረት አድርጎ በመስራቱ እንዲሁ በጣም ሰፊ የሴት ተማሪዎች ውጤታማነት አለ ብሎ ባይነገርም ግን ከቅርብ ጊዜ ወዲህ በተለይ በማዕረግ በከፍተኛ ማዕረግና እጅግ በከፍተኛ ማዕረግ የሚመረቁ የሴት ተማሪዎች ቁጥር ከጊዜ ወደ ጊዜ እያደገ ነው። በዚህም ተቋማችን እንደ ማኔጅመንትም መምራኖቻችንንም በአጠቃላይ እንደገና በሰጠነው መጠነኛ ገዛ ፍሬያማ የሆኑ ተማሪዎቻችንንም ለማወደስ ለማመስገን እወዳለሁ። ሁሉንም ሽልማቶች ያሸነፈችው ከቢዝነስ ኤንድ ኢኮኖሚክስ ትምህርት ክፍል የመጣችው ትግስት የምትባለው ልጅ ነች። በውጤት ረገድ ግን በጣም የሚገርም ነው። እጅግ ከፍተኛ ማዕረግ የገቡ ሴት ተማሪዎቻችን ከትግስት በተጨማሪ ብዙዎች ናቸው። የሚደንቀው ደግሞ ቅድም አንተ እንዳልከው በተለይ ከቢዝነስ ኤንድ ኢኮኖሚክስ እጅግ በከፍተኛ ማዕረግ ከተመረቁት ውስጥ አንዷ የዚች የትግስት ጓደኛ ናት። እኛም እንደተረዳነው ሁለቱ ተማሪዎች ዝቅተኛ ከሚባል የማህበረሰብ ክፍል የወጡ ምናልባትም ልዩ ትምህርት ቤት ገብተው የአንደኛ ሁለተኛ ደረጃ ትምህርት ቤትን ያልተማሩ ግን በራሳቸው ትግል የእርስ በርስ እገዛ ለዚህ የበቁ ነው እና የእነዚህ ተማሪዎች ውጤታማነትም ከመተባበር ከዛ ደግሞ ከመወዳደር ጭምር የተገኘ እንደሆነ ግልጽ ነው። ስለዚህ ለሁሉም ተማሪዎቻችን በተለይ ለዩኒቨርሲቲያችን ተማሪዎች መናገር የምንፈልገው የውጤታማነት ምንጩ መተባበር ከዛ ደግሞ መወዳደር መሆኑን ማስረገጥ እፈልጋለሁ። እንዲህን የቀለም ቀንዲል የስኬት ተምሳሌት የትጋት ፍሬ ዩኒቨርሲቲው አካሉ አድርጎ ለማቆየት አስፈላጊውን ሁሉ ጥረት እንደሚያደርግ ምክትል ፕሬዚዳንቱ አረጋግጠዋል። እነዚህ ልጆች ምልክት አድርጎ በማቆየት ምናልባትም ፍላጎታቸው ከሆነ ከዩኒቨርሲቲያችን ጋር ወደፊት የሚሰሩበትን ፕሮግራም ወይም እድል በማመቻቸት በተለይ በዩኒቨርሲቲያችን ማኔጅመንት አቅርበን ዩኒቨርሲቲ ማኔጅመንት በሚወስነው መሰረት እነዚህን ሴት ተማሪዎች እንዴት አድርገን እንጠቀምባቸው፣ በአንድ በኩል ለሌሎች ምርጥ ሴት ተማሪዎችን ለማውጣት፣ በሌላ በኩል ደግሞ እነሱን አሁን ካሉበት ደረጃ ወደ ሌላ ከፍ ወዳለ አካዳሚክ ደረጃ እንዲሄዱ ለማድረግ የዩኒቨርሲቲው ሚና ምን ይሆን በሚለው ረገድ ላይ አይ ቲንክ የዩኒቨርሲቲያችን ማኔጅመንት ባጭር ቀን ውስጥ የሚወያይበት ጉዳይ ይሆናል። አይ ሆፕ መጠብቀውም ዩኒቨርሲቲያችን ልጆቹን ምልክት አድርጎ በማቆየትም እነሱንም በማያቋርጥ መልኩ በመርዳት በማገዝ ወደሚፈልጉት የትምህርት ደረጃ ከፍ እንዲሉ ከጎናቸው የሚቆም ውሳኔ በማሳለፍ ይቀጥላል ብዬ ነው ማለት ነው። ለአሜሪካ ድምፅ ሬዲዮ መስፍን አራጌ ነኝ ከደሴ።